ኦኬ ይሰማል? ኦኬ ትላንትና በለቀኩት ቪዲዮ መጨረሻ ላይ አንድ ማስታወቂያ አስተላልፌ ነበረ። ያቺ ማስታወቂያ ብቻ ማስተካከያ ለማድረግ ነው የተመለስኩት። ሌላ አጀንዳ የለኝም ዛሬ። ማስታወቂያ መጨረሻ ላይ ተናግሬ ነበረ። እሷን ማስታወቂያ እንድታስተካክሏት ነው ማስተካከል ነው ማለት ካዘጋጆቹ አካላት የማስተካከያ ሐሳብ ስለመጣ እሷን ነገር አስተካክዬ ድጋሚ ለመልቀቅ ያክል ነው እቺን ቪዲዮ መስራት ያስፈልገውና በሐሙስ በ27 10ኛ ወር 2016 ከቀኑ 5 ሰዓት ጀምሮ በኢየሩሳሌም የሚካሄደው የገቢ ማሰባሰቢያ እኔም ለወገኔ በሚል መሪ ቃል የሚካሄደው የገቢ ማሰባሰቢያ ዝግጅት ለድርቅ ለተጎዱ ወገኖች ሳይሆን ይቅርታ ለድርቅ ለተጎዱ ወገኖች የሚደረጉ በርካታ ድጋፎች አሉ። እንቅስቃሴዎች እየተደረጉ ነው። ምንም ጥርጥር የለውም። ያ ወያኔ ባያደርገውም ማለት ነው። የህዝብ ወገንተኝነትን ለማንጸባረቅ ወገናዊነታቸውን ለማሳየት የማይደክሙ ሌት ተቀን የማይደክሙ ወገኖች አሁንም ማለት ነው በድርቅ ለተጎዱ ወገኖች የሚያደርጉትን ድጋፍ አጠናክረው ቀጥለዋል። ነገር ግን በዚህ በኢየሩሳሌም ከተማ በ27 10ኛ ወር 2016 ዓመተ ምህረት የሚደረገው እኔም ለወገኔ በሚል መሪ ቃል የሚደረገው ዝግጅት ምንወደውና ምናከብረው ታማኝ በየነ አርቲስትና አክቲቪስት ታማኝ በየነ በተገኘበት የሚካሄደው ዝግጅት ስፔሲፊካሊ በድርቅ ለተጎዱ ወገኖች ተብሎ ነበር የተነገረው። ነገር ግን ለድርቅ ለተጎዱ ወገኖች የሚለው በጦርነቱ ምክንያት አሁን ጦርነት አውጆብናል ወያኔ በወገኖቻችን ላይ የሚያደርሰው ግፍና በደል ጫፍ ገደቡን የጣሰ ነው። በዚህ ጦርነት በግልጽ በታወጀው ጦርነት የተፈናቀሉ ወገኖች አሉ። እናት አባታቸውን ያጡ ወገኖች አሉ። ጧሪ ቀባሪ ያጡ እናቶችና አባቶች አሉ። ልጆቻቸውን ያጡ ወገኖች አሉ። ከትምህርት ገበታ ላይ የተፈናቀሉ ወገኖች አሉ። ስለዚህ እነዚህ ሰዎች እንደ ሰው በአገራቸው ላይ በቀያቸው ላይ በመንደራቸው ላይ እትብታቸው በተቀበረበት ቦታ ላይ እንደ ሰው የመኖር ተፈጥሯዊ መብት እንዳላቸው ወይኔ ማወቅ ስለሚገባው እና ይህንንም ነገር ደግሞ ተፈጥሯዊ መብታቸውን አስጠብቀው መኖር የሚችሉበትን ነገር እኛም እንድንደግፍ ራሳቸውን የመከላከል ተፈጥሯዊ መብትም እንዳላቸው ማሳየት ስለሚያስፈልግ ለእነዚህ ወገኖች ራሳቸውን ይከላከሉ ዘንድ ይጠናከሩ ዘንድ አዎ በኑሮም የተዳከሙ በምንም የተዳከሙ ወገኖችን በተለያየ መልኩ መደገፍ ስለሚገባ እነዚህ ዛሬ ጦርነት የታወጀባቸውን ቤት ለቤት እየታሰሱ አሳራቸውን የሚያው ወገኖቻችንን መደገፍ ስለሚያስፈልግ በማንኛውም መንገድ መደገፍ ስለሚያስፈልግና ራሳቸውን ችለው ራሳቸውን መከላከል እንዲችሉ የሚደረግ የድጋፍ ማሰባሰቢያ ፕሮግራም በሚለው እንዲስተካከል ማለት ነው። ለድርቅ ለተጎዱ ወገኖች የሚደረገው ድጋፍ በብዙ አቅጣጫ እየተካሄደ ነው ያለው። ማንም የተኛው ወገን የለም። እቺኛው ፕሮግራም ግን በድርቅ ለተጎዱ ወገኖች ሳይሆን በጦርነቱ ምክንያት ወያኔ ጦርነት አውጆብናል ለተፈናቀሉ የተፈናቀሉ ላሉ ለሚታሰሩ ከስራ ገበታቸው ለተፈናቀሉ ከቤት ንብረታቸው ለተፈናቀሉ የርሻ ምርታቸውን ማጭደው ወቅተው ጎተራ መክተት ላልቻሉ ምስኪን አርሶ አደሮች ራሳቸውን እንዲከላከሉ ራሳቸውን እንዲጠብቁ የሚያስችል ድጋፍ የወገን ደራሽነት ድጋፋችንን ለማሳየት ነው። ድጋፍ ለመስጠት ነው። እነሆ አለን ከጎናችሁ ለማለት የሚደረግ ፕሮግራም ነው። በዚህ እሳቤ እንዲወሰድ ማለት ነው። ምክንያቱም ወያኔ የሚደርስላቸው የለም እንደፈለግኩ አድርጋቸዋለሁ ብሎ ነው ጦርነት በግልጽ ማለት ነው በግልጽ ያወጀባቸው። ይህን ጦርነት ለመከላከል እንዲችሉ ራሳቸውን የመጠበቅ ተፈጥሯዊ መብት እንዳላቸው ማሳየት የሚችሉት ደግሞ እኛ ስንደርስላቸው ነውና የሚቻለንም በማድረግ እነዚህ ሰዎች ራሳቸውን እንዲከላከሉ እንደ ሰው ቆመው ማንነታቸውን ማሳየት እንዲችሉ በማንኛውም ነገር ላይ ድጋፋችንን ማሳየት ስለሚገባል እነዚህ ሰዎች አይዟችሁ በርቱ ከጎናችሁ ነን ልንላቸው ይገባናል። መፈናቀል እንዲያበቃ መሞት እንዲያበቃ መቁሰል እንዲያበቃ
ከትምርት ገበታ ላይ መፈናቀል እንዲያበቃ የርሻ ስራን ትቶ በቁዘማ ማላዘን እንዲያበቃ ባዶ ጆኖ ወገን ራሱን መከላከል እንዲችል ድጋፋችንን ማሳየት አለብን። በእስራኤል ሀገር የምትኖሩ ቤተ እስራኤላውያን ትውልደ ኢትዮጵያውያን ሁሉ ማለት ነው እዛ የቀሩ ወገኖቻችሁ አሉ። እነሱም እየተጨፈጨፉ ነው። እነሱም አደጋ ውስጥ ናቸው ያሉት። ስለዚህ በህግም በተፈጥሮም በሃይማኖትም ቢሆን ማለት ነው ይሄ የሚደገፍ ነው። እዛ ያሉትን ወገኖቻችሁን ራሳቸውን ይጠብቁ ዘንድ ራሳቸውን እንዲከላከሉ ማገዝ ጽድቅ እንጂ ኃጢአት አይደለም፣ መብታችሁም ነው። ምንም የሚያጠያይቅ ምንም ለድርድር የሚቀርብ ነገር አይደለም። ስለዚህ በእስራኤል ሀገር የምትኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያኖች ስደተኞችም ጠቅላላ በ27 10ኛ ወር 2016 በኢየሩሳሌም እኔም ለወገኔ በሚል መሪ ቃል የምንወደውና የምናከብረው አክቲቪስትና አርቲስት ታማኝ በየነ በተገኘበት የሚካሄደው ፕሮግራም ላይ በመገኘት ለእነዚህ ወገኖች ድጋፋችንን ማሳየት ያለንን ማጋራት እንካችሁ እንሆን አለንላችሁ ልንላቸው ይገባናልና በፕሮግራሙ ላይ እንድትገኙ ሁላችሁም በፍቅር ሁላችሁም በክብር በፍቅር ተጠርታችኋል። ኢትዮጵያ በክብር ለዘላለም ትኑር። ወዳችኋለሁ።